ömün ailet fikir en dere kahenin ömün ailet fikir en dere kahenin ömün ailet menge በምን አይነት መንገድ እንደነካኸኝ በምን አይነት ፍቅር በምን አይነት ፍቅር እንደነካኸኝ እንጃ በምን አይነት ፍቅር እንደነካኸኝ እንጃ በምን አይነት መንካት በምን አይነት መንካት tendere kahen ninja bemenainet menkate endene kahen ninja anta malet iwatene anta malet anta malet fawzene anta malet anta malet masnanatene አንተ ማለት አንተ ማለት የኔ አማካሪ አንተ ማለት የኔ ልብ አንተ ማለት መፈወሻዬ መድኃኒቴ አንተ ማለት የኔ ረፍት አንተ ማለት ረፍቴነ አንተ ማለት መዳኔነ አንተ ማለት ፈውሴነ ረፍቴነ አንተ ማለት መጽናኛዬ አንተ ማለት የኔ ወዳጅ አንተ ማለት ተነካሰ በለስቲ ፍቅር ነክቶኝ ምን አደርጋለሁ ምን አረጋ እጄን ዘርግቼ እጄን ዘርግቼ ፍቅር ነክቶኛል በለስቲ ፍቅር ነክቶ ኤላ ባህሊና ባራ ምን አረጋ እጄን ዘርግቼ እጄን ዘርግቼ አመልክሃ ለሁ ሃሌሉያ ማላባሻላ ባህዲና ባሩስ ኢላ ባህዲና የመጨረሻ የፍቅሬ ጠግነ የመጨረሻ የረሃቤ ጠግነ የመጨረሻ የርካታዬ ጠግነ የመጨረሻ የረሃቤ ጠግነ የመጨረሻ በሉት እስቲ የመጨረሻ የረሃቤ ጠግነ የመጨረሻ የርካታዬ ጠግነ የመጨረሻ
የረሃቤት ግነ የመጨረሻ የርካታዬ ግነ ምን አለ ካንተ በላይ ምጓጓለት እዚህ ምድር ላይ ምን አለ ካንተ በላይ ምሳሳት እዚህ ምድር ላይ ምን አለ ካንተ በላይ ምጓጓለት እዚህ ምድር ላይ የመጨረሻ በሉት እስቲ የመጨረሻ የረሃቤ ጥግ ነህ የእርካታዬ የመጨረሻ የእርካታዬ ጥግ ነህ የመጨረሻ የእረፍቴ ጥግ ነህ የመጨረሻ የሰላሜ ጥግ ነህ ምን አለኝ እኔ ምን አለ ካንተ በላይ ምጓጓለሁ እዚህ ምድር ላይ ምን አለ ካንተ በላይ ምጓጓለሁ ምን አለ ካንተ በላይ ምጓጓለሁ እዚህ ምድር ላይ በኢየሱስ ስም ይሄ ሰዓት ነው የሚያገኛችሁ። አሜን። ቤታችሁም አይለቃችሁም፣ እዚህም አይለቃችሁም። እየሆነ ያለው ይታያችኋል። አንዴ ከተነካችሁ አይለቃችሁ። በጌታ በኢየሱስ ስም የዚህን ሰው አርነት እናውጃለን። ነፃነቱን አውጃለሁ በኢየሱስ ስም፣ በመንፈስ ቅዱስ ሰዓት በኢየሱስ ስም። ከዚህ ሰዓት ጀምሮ ነፃ ይሁን በኢየሱስ ስም። በረከት በላዩ ላይ ይሁን። አሜን። እሳቱ ይንካችሁ። እሳቱ ይንካችሁ በኢየሱስ። ከልቤ ሸጬ ራሴን አልሰወርኩም። ፈልጌ
አላጣውህም ድረስልኝ ብዬ ራስን አልሰውርክ ፈልጌ አላጣውህም ድረስልኝ ብዬ ራስን አልሰውርክ ፈልጌ አላጣውህም ድረስልኝ ብዬ ራስን አልሰውርክ ውሃ በሌለበት በደረቅ ምድር ነፍሴ አበለለበት በደረቅ ምድር ነፍሴ ተጠምታ አገኘች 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 በቅቤና በስብ እንደሚረካ ሰው ሳገኝ ልቤ እንደዛለው በቅቤና በስብ እንደሚረካ ሰው ስቀምስ ውስጤ እንደሳረው ዘላለም በላይ ኢየሱስ ስም የበሽታ ኃይል ከላዩ ላይ ተሰበር። ሂድ በኢየሱስ ስም። ሂድ በኢየሱስ ስም። በጌታ በኢየሱስ ስም ጻነቱን አውጃለሁ። ሂድ በኢየሱስ ስም። በጌታ በኢየሱስ ስም የእግዚአብሔር ኃይል በላያችሁ ላይ ይሁን። አሜን። ጠላቶቻችሁ በጌታ በኢየሱስ ስም ይያዙ። አሜን። ጨለማ ይያዝ በጌታ በኢየሱስ ስም። አሜን። የጨለማ ኃይል ይያዝ በጌታ በኢየሱስ ስም። አሜን። ድግምት የድግምት ኃይል፣ ጥንቆላ የጥንቆላ ኃይል አሁን ይያዝ በጌታ በኢየሱስ ስም። በመንፈስ ቅዱስ እሳት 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 ይያዝ አሁን በጌታ በኢየሱስ ስም። ነገራችሁን አስሮ ያዘ፣ ስኬታችሁን አስሮ ያዘ። አውጡት ወደዚህ ወደዚህ። እሳት ወደዚህ አውጡት። አሁን ይውጣ በጌታ በኢየሱስ ስም። አስወጡ አስወጡ አስወጡ። ውጣ በኢየሱስ ስም። ውጣ በኢየሱስ ወደዛው ሰደድ። ውጣ በኢየሱስ ስም። አስወጡ አስወጡ። አሁን በመንፈስ ቅዱስ እሳት አሬስትድ ሆኗል። ተይዟል በጌታ በኢየሱስ ስም። አስወጡ አስወጡት በጌታ በኢየሱስ ስም። ህይወታችሁን ያሰረ፣ ስኬታችሁን ያዘ፣ ጤንነታችሁን ያዘ የጥንቆላ የድግምት የሟርት መንፈስ በጌታ በኢየሱስ ስም አስወጡ አስወጡ። አትራሩላቸው አላችሁ አላችሁ። ለራሳችሁ አስወጡ። ውጣ በሉት ውጣ በሉት በጌታ በኢየሱስ ስም። ውጣ በሉት በጌታ በኢየሱስ ስም። ውጣ ውጣ በኢየሱስ ስም። አዘጡት ወደ ውጭ ወደ ውጭ። ውጣ በኢየሱስ ስም። አዘጡት ውጣ አዘጡ አዘጡ አዘጡ። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። የጨለማ ኃይል የጨለማ ኃይል ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ወደ ኋላ የሚጎትታችሁ በትዳር እንዳትሳኩ፣ በትምህርት እንዳትሳኩ፣ በስራ እንዳትሳኩ፣ በህይወት እንዳትሳኩ ከጀርባ ሆኖ የሚሰራ መንፈስ አሁን ይውጣ በጌታ በኢየሱስ ስም።
በህልም የገባ በድግምት የገባ በማርት የገባ በዘርር ግማን የገባ ውጣ በጌታ በኢየሱስ ስም አስወጡት አስወጡት በጌታ በኢየሱስ ስም እዛኛው አዳራሽ ያላችሁ አስወጡ አስወጡ የናንተ ወዳጅ አይደለም ከውድቀት ጀርባ አጋንንት አለ ካለመሳካት ጀርባ አጋንንት አለ ከበሽታ ጀርባ አጋንንት አለ ውጣ በሉት በጌታ በኢየሱስ ስም አስወጡት አትራሩለት አስወጡት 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 ውጣ በኢየሱስ ስም በኔ ላይ ስፍራ የለህም በጌታ በኢየሱስ ስም ለቃቸው ንቴዳዛለሁ ለባቸው ለቀይ ድራሳቸው ለቀይ ሃሌሉያ የኃይል እና የቅባት ሰዓት ነው ለከግናውታ ውጣ በኢየሱስ ስም አ በል አ አ ተነስ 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 ቶታለ ለቃት ሄዳለሁ አሃው ታለ ምን ተሰራለ በሷዮት ምንም ቀጥል ታሁን እሺ ቀጥል እሺ ወጣ የመጨረሻ ይድ እሺ ሂድ በኢየሱስ ስም ቀጥል አሎጣ ሂድ በኢየሱስ ስም እሺ በቃ ወጣለ ቀጥል ቀጥል አሁን ሂድ በኢየሱስ ስም ሂድ ህይወቷን ያጎሳቆልክ የጨለማ ኃይል ነገሯን በትነ የበላ በሉጣው እሺ ወጣ ቀጥል በቃ ቻለ ቀጥል ወጣው ሄዳውን ሄድ በኢየሱስ ቀጥል በኢየሱስ አስወጡ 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 ይውጣ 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 በኢየሱስ ይውጣ በጌታ በኢየሱስ እናንተ በእግዚአብሔር ኃይልና ክብር ነው መውጣት ያለባችሁ ፈውሳችሁን ተቀበሉ ነጻነታችሁን ተቀበሉ ኢየሱስ ደሙን ያፈሰሰው ለነጻነታችሁ ነው ለክብራችሁ ነው ውርደት ዛሬ ይራገፍ በኢየሱስ ስም በምንም ምክንያት በህይወታችሁ ላይ ያለ ውርደት ይራገፍ በበሽታ ይሁን በድግምት ይሁን በጥንቆላ አሰራር ይሁን በህይወታችሁ ላይ ያለ ውርደት ይራገፍ በኢየሱስ ስም በጌታ በኢየሱስ ስም ይገፈፍ አትፍቀዱለት በህይወታችሁ ላይ እንዲጸና
ልባችሁን ከከፈታችሁ ያ ክፉ መንፈስ ለቋችሁ ይሄዳል። አይ ዝግ ካረጋችሁት ግን ያው እንደዚሁ ትንከባለላላችሁ። በጌታ በኢየሱስ ስም ነጻነቷን አወጅን። ነጻ ሆኜ በኢየሱስ ስም ሂድ። በኢየሱስ ስም ጊዜ አብቅቷል። ሂድ በጌታ በኢየሱስ ስም በጌታ ውጣ በኢየሱስ ስም። ቀጥል የመጨረሻ ሂድ ውጣ በኢየሱስ ስም። ምን ትሰራለህ? ተገኘ። ምን ትሰራለህ? ምን ትሰራለህ? ምን ታደርጋለህ? ኦኬ ሂድ አሁን በጌታ በኢየሱስ ስም በመንፈስ ቅዱስ ሳት በኢየሱስ ስም ከዚች ሴት ነጠልኩ። በጌታ በኢየሱስ ስም በኢየሱስ ስም ነጻ ሁኚ። በኢየሱስ ስም ስልጣን አንድ ማይክ ዘይድ ጌታ በኢየሱስ ስም ሂድ ብያለሁ። አሜን። በኢየሱስ ስም ሲባል ቀናርብ አያያ ይሄን እሳት ተቀበሉ በጌታ በኢየሱስ ስም። ምን ሆንክ? እጄ ውስጥ እንደ ኤሌክትሪክ ከጆክ ይወጣል። እንደ ኤሌክትሪክ እየነዘረኝ ነው። እያጣመመኝ ዋሽ ዋሽ
ራቻ ካታራ ማቾካ ማሻ ቀደም ብያቻለሁ እንግዳ ነገር መጥቷል አያ እንግዳ ነገር መጥቷል ገለኝ እንዴት ይረሳል አበቃሰን ጌታ ጀምሯል ያረገለኝ እንዴት ይረሳል አበቃሰን ጌታ ጀምሯል ያረገለኝ እንዴት ይረሳል አበቃሰን ጌታ ጀምሯል ያረገለኝ እንዴት ይረሳል አበቃሰን ጌታ ጀምሯል ውለታ ሰላሙ ብዙ ብዙ እረፍቱ ብዙ ብዙ ውበቱ ብዙ ብዙ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ውለታው ብዙ ብዙ ሰላሙ ብዙ ብዙ እረፍቱ ብዙ ብዙ ውበቱ ብዙ ብዙ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ ጌታ አለብኝ ያንተ ውለታ sal yaderkeli bagrani yekafelkeni fikr bewati zarem tukusino genkala tarange anda Jesus in jera በጉበኔ ላይ በበሬ መቃነ የኢየሱስ የደም ፈሶበት ዘለም ሂድ በኢየሱስም ለቀቀው ይሄ ልጅ ንጻነቱን አውጃለሁ ሂድ በኢየሱስም ሂድ በኢየሱስም ተሳብድ ይገባ ቀጥል ሂድ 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 ለቀ ሂዳውን ጭንቅላቱን ለቀቅ ሂድ በኢየሱስ ስም
በጌታ በኢየሱስ ስም ስልጣን ተፈወስ በጌታ በኢየሱስ ስም ተፈወስ በኢየሱስ ስም ስልጣን ነጻሁን በጌታ በኢየሱስ ስም በጌታ በኢየሱስ ስም ስልጣን በጌታ በኢየሱስ ስም ስልጣን የጭንቀት መንፈስ ከዚህ ምሽት ጀምሮ በሱዮት እድል ፋንታ የለህም ለቀ ሂድ አሁን ሂድ በጌታ በኢየሱስ ስም ሂዳውን በኢየሱስ ስም ተመለሰላት ገባ ቀጥል ሂዳውን በኢየሱስ ስም ስልጣን በኢየሱስ ስም ነጻው ተነስ ብራዘር አይዞ ሰላም ነው ምን ተሰማ በጣም ሰላም ተሰማኝ ታወቀ ሰላም ከላይ ለምን እንደሆነ እንደወረደኝ ከላይ ለምን እንደሆነ እንደተነሰን ሆነኝ ከላይ ላይ ምን እንደሆነ እንደወደቀ ታየ እንኳን ደስ አለ እንኳን ደስ አለ ዴሊቨራንስ እነሱ ላይ ነው ዋናው የመጮፍ መለፍለፉ አይደለም ሲወጣ ደግሞ ለኔ ግልጽ ነው በጣም ጌታ ስሙ ይተባረክ ደስ ብሏል በጣም ደስ ብሎኛል ማነው ስሙ ቴዲ ከታ ከኔ መጣው ኮሳና ተባረክ መንፈስ ቅዱስ ባንተ ላይ ይሁን እዚህ ምሽት ጀምሮ በሳ ሰላም ባንተ ላይ ይሁን በኢየሱስ ስም አሜን ጌታ ስሙ ይባረክ ይታወቃችኋል ህልውናው አ ነው ለኔ ብቻ ነው የሚታወቀኝ ለኔ ብቻ ነው ለእናንተ የሚታወቃችሁ ምን ነው አቆረፋችሁ እኔ ካልመጣሁ አይታወቃችሁም ባለ ገረማ ምስጋና አምልኮይ መቅደስ ይግባ ምስጋና አምልኮይ ማደሪያ ይግባ ባለ ሞገስ ምስጋና አምልኮይ ማደሪያ ይድረስ ምስጋና አምልኮይ ማደሪያ ባለ ገረማ ምስጋና አምልኮይ መቅደስ ይግባ ምስጋና አምልኮይ ማደሪያዬ ባለ ሞገስ ምስጋና አምልኮይ መቅደስ ይድረስ ምስጋና አምልኮይ መቅደስ ይድረስ ካንተ በቀር አምላክን ያናበርክም ለናለናው ደብ ያልፈቅር እሺ ማራለኝ ካንተ በቀር ባለ ገረማ ምስጋና አምልኮይ መቅደስ ይግባ ምስጋና አምልኮይ መቅደስ ባለ ሞገስ ምስጋና አምልኮይ መቅደስ ይድረስ ምስጋና አምልኮይ መቅደስ ካንተ በቀር አምላክን ሽማራለኝ ካንተ በቀር አምላክ ያና መልከም ለናለናው ሽማራ ክብር ሰጥሃለሁ ጌታዬ ተመልከቱት ታያችኋል
በጌታ በኢየሱስ ስም ተፈወስ። በጌታ በኢየሱስ ስም ነስር ጭንቀት በኢየሱስ ስም ከህይወቱ ላይ ለቀቀ። ተነስ ተነስ። ምን ሆነ ነው? ምንድን ነው የተሰማ? ለምን ነገር እዚህ ጋር ይዘህ አሁን ምን ተሰማ? ስትነካኝ ሆነ በጣም ይከብድ ነገር እዚህ ጋር ተሰማ። ለዛ ነው እዚህ ያልከው? አሁንስ? አሁን ቀና በል። በጌታ በኢየሱስ ስም ተፈወስ። ኢየሱስ ከዚህ በሽታ ጀርባ ያለ ክፉ ለቀው ሂድ ሂድ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም። ከዚህ በሽታ ጀርባ ያለ የጨለማ ኃይል ለቀው ሂዳውን ውጣ በኢየሱስ ስም። ስልጣን ነፍሰ ገዳይ መግደል አትችልም። ቀጥል። መግደል አትችልም ነፍሰ ገዳይ ቀጥል። ቀጥል ውጣ። ተይዘሃል ክፉ ተይዘሃል። ለቀው ሂድ ይህን ሰው በጌታ በኢየሱስ ስም። አርነቱን አወጅኩ፣ ነፃነቱን አወጅኩ። ሂድ በኢየሱስ ስም ሂድ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ከህይወቱ ላይ ውጣ በኢየሱስ ስም። ነፃነቱን አወጅኩ በጌታ በኢየሱስ ስም። ነፃ ሁን በኢየሱስ ስም ነፃ ሁን። ሰላም ነው? አሁን እንዴት ነህ? ምንም አለ እ የሆነ እዚህ ጋር እያመመኝ ነበር። እዚህ ጋር በጣም እያመመኝ ነበር። ምንድን ነው የሚያመኝ ነበር? በጌታ ነህ? ተስፋለው ፊትን ሳዩ እፈወሳለው ፊትን ሳዩ እቆማለው ፊትን ሳዩ እጽናናለው ፊትን ሳዩ ተስፋለው ፊትን ሳዩ በረታው ፊትን ሳዩ እቆማለው ፊትን ሳዩ እጽናናለው ፊትን ሳዩ ተስፋለው ፊትን ሳዩ እቆማለው ፊትን ሳዩ ጌታ በኢየሱስ ስም ውጣ ውጣ በኢየሱስ ስም። ተነስ። ቆም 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 ቆም። ቀጥ ወደ ላይ ና። ወደዚህ ተመልከት። ምን ትሰራለህ እሱ ጋር? ምን ትሰራለህ?
ህይወቱን አባከንከው ህይወቱን አባከንከው መቼ ነው የገባህበት? አብቅቶልሃል። ሂድ አሁን ሂድ። መጨረሻ በኢየሱስ ስም